ሙስሊም ወንድሞቻችን በጽዳቱም ከኛ ጋር በመሆን በጸጥታውም እንዲሁም እንደምታዩት በርካታ የማድ መጋራትና እንዲሁም ደግሞ የውሃ አቅራቦት ለኦርቶዶክስ ተዋህዶ ቤተክርስቲያን ልጆች እየሰሩ ነው። ደግሞ ትልቅ ኢትዮጵያዊነትን የሚሰብክ ነገር ነው። ዝም ብሎ ከመጠላለፍ ከመጣላት አላስፈላጊ ጥላቻን ከመሆን እኛ ጋር ለረጅም ዓመት ሙስሊም ወንድሞቻችን እንግዲህ ታቦት ሲወጣ ሳር እየጎዘጎዙ እያጠቡ ውሃ እያደረጉ በእምነታቸው ከፍተኛ ስለሆነ እንግዲህ ለዓለምም ለኢትዮጵያ ሕዝብም በርካታ ተሞክሮችን ይሆናል ብለን ነው የምናስበው። በዓሉ በሰላም እንዲያልፍ በጸሎትም የሃይማኖት አባቶች በሰላም እንዲያልፍ ምክር ይሰጣል። የአንድነቱ ደግሞ ኢትዮጵያዊነቱ ነው በብዛት የሚያሳስረው። በዚህ ኢትዮጵያዊነት ደግሞ ሁሉም በዩኔስኮ የተመዘገበ ማለት እነዚህም በዓላቶች በጋራ ነው እንደ ሀገራችን በሰላም ተጀምሮ በሰላም እንዲያልቅ እኛም በጸሎት ማገዝ ነው። ይሄ ደግሞ እንዲቀጥል ወደፊትም ሃይማኖቶች ራስ እሴታቸውን ጠብቀው የሃይማኖቱን መስፈርቶች አሟልቶ እንዲህ በሰላም ስኬት ደስ ይለናል። እኛም ሁሉም በሙስሊሙም ያለው እምነት በፕሮቴስታንት በኦርቶዶክስም ያለው በሰላም ተጠናቆ ሁሉ በሰላም ወቤቱ ሲገባ እና የአንድነቱን ጠብቆ ቢኖር በጣም ደስ ይለናል። ይህ ነገር በማየቴ ማለት ዳቦ አርገው ምናምን አርገው እኛን ያስተናገድ ነው የሚገኙት በጣም ደስ ይላል። በዓል በጣም አሪፍ ነው። በጣም ደስ ይላል። ድባቡ ደስ ይላል። ባህላችንንም እምነታችንንም የሚገልጽ ነገር ነው እናደርገው እና ደስ ይላል። ያምራል። በዓል ለማክበር ነው እና ድባቡ የበዓሉ ድባብ ምናምን በጣም ደስ ይላል። እዚህ በመገኘታችን በጣም ደስ ይላል። ያው የጥምቀት በዓልን በማስመልከት ነው የለበስ ነው። ጋሉሳችን እንደደመቅንበት ይታወቃል። የጥምቀት በዓል በጣም በዓለማችን ላይ አንደኛ የሚባል በዓል ነው። የኦርቶዶክስ እምነት ተከታይ እንኳን ጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ያው በጣም በቃ በዓላችን ልዩ ነች። ስለዚህ የሀገር ልብሳችንን በደንብ መጠቀም አለብን። አሁን ላይ ዘመናዊ ልብስ በሚባሉ እየተለወጠ ነው ያለው። እሱን ከእሱ ይልቅ ይሄ በጣም ውበት አለው እና የሀገር ልብሳችንን አብዛኛውን ብንጠቀመው በጣም የሚጎላና የሚያምር ልብስ ያለን ሰዎች ነን። ሀገራችን በጣም ውብና ድንቅ በዓል ያላት ሀገር ነው ያለችን፣ እንጠቀምባት።